የተሻሻሉ ቴክኖሎጂዎችንና አሰራሮችን በመጠቀም የእንስሳት ምርታማነትን ለማሳደግ እየሰራ መሆኑን የአማራ ክልል እንስሳትና አሳ ሀብት ልማት ጽሕፈት ቤት አስታወቀ። ጽሕፈት ቤቱ በእንስሳትና አሳ ሀብት ልማት ፓኬጅ ዙሪያ በጎንደር ከተማ የአሰልጣኞች ስልጠና እየሰጠ ነው። የሌማት ትሩፋት መርሃ ግብር ከተጀመረ ወዲህ በርካታ ወጣቶች የስራ እድል ተጠቃሚ መሆናቸውም ተነግሯል። ቃል ኪዳን ኃይሌ ዝርዝር አላት። የሌማት ትሩፋት በክልልና በሀገር አቀፍ ደረጃ በእንስሳትና በአሳ ሀብት ማህበረሰቡን ተጠቃሚ ለማድረግ ታቅዶ እየተሰራ ያለ ፕሮግራም ነው። የአማራ ክልል እንስሳትና አሳ ሀብት ልማት ጽሕፈት ቤት ዘርፉን በማዘመን ምርታማነትና ተጠቃሚነትን ለማሳደግ ያለመ የአሰልጣኞች ስልጠና በጎንደር ከተማ እየሰጠ ነው። የጽሕፈት ቤቱ ምክትል ኃላፊ አቶ ነጋ ይስማው የማህበረሰቡ የምርት ተጠቃሚነት ፍላጎት ከፍ ማለት ጋር ተያይዞ ተመጣጣኝ ምርት እንዲኖር ለማስቻል ስልጠናው ሚናው ከፍ ያለ መሆኑን ገልጸው የሌማት ትሩፋት እቅዶችን ለማሳካት የሚያስችልም ነው ብለዋል። እንደ ክልል እና እንደ ሀገር አቀፍ ደረጃ የአስር ዓመት መሪ እቅድ አዘጋጅተን በየአመቱ የሚፈጸሙትን በእቅድ አካተን እየፈጸምን የነበረው የሌማት ትሩፋቱንና የስትራቴጂክ እቅዱን ለማሳካት የተሻሻለ የፓኬጅ ስልጠና አለ። የተሻሻለ ፓኬጅ ስልጠና የምንለው የሁለቱንም የስጋንም የእንቁላልም ዶሮ ለማርባትና ለመጠቀም የተሻሻለ ሳይንሳዊ ዘዴዎች አሉ። አሳንም ለማልማት ወይም ደግሞ ለማርባት የተሻሻሉ ዘዴዎች አሉ። መጀመሪያ በዚህ በተሻሻሉትና ወቅቱ የሚጠይቁትን ሳይንሳዊ ግኝቶችን ወቅታዊ በማድረግ እሱ ላይ ስልጠና ይሰጣል ማለት ነው። ከስልጠና ተሳታፊዎች መካከል የምስራቅ ደንቢያ ወረዳ የእንስሳት ሀብት ጽሕፈት ቤት እርባታና መኖ ልማት ቡድን መሪ ተስፋውን አለሙ በተለይም በማር ምርት ወረዳው በትኩረት ሲሰራ መቆየቱን አንስተው ስልጠናው መሰጠቱ ዘርፉን ለማዘመንና ምርትና ምርታማነትን ለማሳደግ እንደሚያግዝ ተናግረዋል። 400 የሚሆኑ ወጣቶችን ይዞ ዘመናዊ የሆነ የንብ ማነብ ስራ እንዲሰሩ በቁሳቁስ በስልጠና እና በመሳሰሉ ድጋፍ እያደረገ ነው ያለ። የፓኬጅ ስልጠና ከፍተኛ የሆነ ጠቀሜታ አለው ለኛ። የተሻለ ምርታማነት እንዲኖር ካስፈለገ ፓኬጁ ምን ምን ነገሮች ሲሟሉ ነው እነዚህ ነገሮች ሊጨምሩ የሚችሉት የሚለውን ነገር ያስረዳልኝ። የጎንደር ከተማ አስተዳደር የእንስሳትና አሳ ሀብት ጽሕፈት ቤት ኃላፊ አቶ ኃይሉ አለሙ ጎንደር ከተማ በእንስሳት ሀብት ስራ ላይ ልዩ ልዩ ስራዎች ሲሰሩ መቆየታቸውን አንስተዋል። ከስራ እድል ፈጠራ አኳያ ወጣቶች በማህበር ተደራጅተው በእንስሳት ሀብት ስራ ተጠቃሚ መሆን መቻላቸውንም አስታውቋል። በዶሮ እርባታ የስራ አጥ ወጣቶችን የስራ እድል በመፍጠር ከፍተኛ ስራ ተሰርቷል። እስከ ኢንቨስትመንት ድረስ የተሸጋገሩ ትላልቅ ባለሀብቶች ያፈራንበት የስራ ዘርፍ ነው። ሁለተኛው ዘርፍ የወተት ሀብት ልማት ዘርፍ ነው። በዚሁም ዘርፍ በማህበር ደረጃ ተቋቁሞ ማህበሩ ወደ ዩኒየን አድጎ አሁን የወተት ፋብሪካ ተከፍቷል። ወተት ፋብሪካው ለከተማው ህዝብ ያከፋፍላል። በተጓዳኝ የማድለብ ፋትሊንግ ስራዎችም እንደዚሁ በበግ በፍየልና በዳልጋ ከብት እየተሰሩ ነው ያሉት። የአሰልጣኞች ስልጠና የመክፈቻ ስነ ስርዓት ላይ የተገኙት የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ባዩ አቡሃይ የሌማት ትሩፋት የምግብ ዋስትናን ከማረጋገጥ ባለፈ እንደ ሀገር ኢኮኖሚያዊ ጠቀሜታው ከፍ ያለ መሆኑን ገልጸዋል። ይህ ፕሮግራም በዋናነት የሀገሪቱን የምግብ ዋስትና የማረጋገጥ ፓኬጅ ነው። በዚህ ፕሮግራምም ወደ ተግባር ስንገባ የሌማት ትሩፋት በአጭር ጊዜ ውስጥ ኢትዮጵያን የምግብ ራሷን የመቻል የሚያስችል እንደሆነ ማየት እንችላለን። የሌማት ትሩፋት የምግብ ዋስትናን ለማረጋገጥ እንደሚያስችል ያብራሩት የአማራ ክልል እንስሳትና አሳ ሀብት ልማት ጽሕፈት ቤት ምክትል ኃላፊ አቶ ነጋ ይስማው የተሻለ ስራ መስራት መቻሉን ገልጸዋል። በመስኩም ለወጣቶች የስራ እድል ለመፍጠር የሚያስችል መሆኑን ተናግረዋል። ዘንድሮ በእንቁላል ወስደን ብናይ 2014 የነበረን 571 ሚሊዮን ነበር። በዚህ አመት ግን ወደ 1 ቢሊዮን የሚደርስ እንቁላል ለህብረተሰቡ ማቅረብ ተችሏል። የወጣቶችን የስራ እድል ለመፍጠር በከተማም በገጠርም በአነስተኛ ቦታ በዶሮ፣ በንብ፣ በበግና ፍየል በሌሎችም ከልቅ ግጦሽ ወጥቶ አስሮ በመቀለብና በማድለብ እዚህ ላይ በጣም እየተመከረ ነው ያለ። መመከር ብቻ ሳይሆን ወደ ተግባር ገብተንባቸው ውጤት እያመጡ ነው ያሉ። ስልጠናው ለአራት ተከታታይ ቀናት የሚቀጥል ሲሆን የእንስሳትና አሳ ሀብት ልማት ጽሕፈት ቤት አመራሮችና ባለሙያዎች እየተሳተፉም ይገኛሉ።